አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመድረሳ ቲዩብ ተመልካቾች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በክፍል 1 ይዤላችሁ የቀረብኩት እንዴት አድርገን የቱርኪሽ ፊደላትን ወይም ቱርክ አልፋቤ ማንበብ እንደምንችል ነው። ለቻናሉ አዲስ የሆናችሁ እህት ወንድሞች ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቶሎ እንዲደርሳችሁ አዳዲስ ስራዎቼ የደወል ምልክቱን መጫን እንዳትረሱ። የቱርኪሽ ቋንቋ በጣም ቀላልና በቅርብ ጊዜያት ውስጥ ሊለመዱ ከሚችሉ ቋንቋዎች መካከል አንዱ ነው። 29 አጠቃላይ 29 ፊደላቶች አሉት። 8 አናባቢና 21 ተነባቢ ያሉት። የእንግሊዘኛው አልፋቤት ጋር በጣም ተመሳሳይ ናቸው። ለኛ ትንሽ አዲስ ሊሆኑብን የሚችሉ ወደ 5 ፊደላቶች አሉ። እነሱን እና ወደ ማንበቡ አብረን እንገባለን። እዚህ ጋር እንደምትመለከቱት የሲ ቅርጽ ያለው ከታች ትንሽ የቅንፍ ምልክት ያለው ቼ ብለን እናነባዋለን። ከዛም በመቀጠል ጂ ምልክት የምናውቀው፣ ከላይ ደግሞ አሁንም የቅንፍ አይነት ምልክት ያለው የሙሻጌ ብለን እናነባዋለን። በጣም ቀላል ነው፣ አይዟችሁ። ወደፊት አሁን በደንብ አድርገን እንለማመደዋለን። አሁን እንደዚሁ አሳያችሁና አብረን ወደ ማንበቡ ስንገባ ለምዱታላችሁ ማለት ነው። የኤስ ምልክት አለ ከታች፣ አሁንም የቅንፍ ምልክት አለ። እሱን ደግሞ ሼ ብለን እናነባዋለን። ከዛ ኦ ምልክት አለ ከላይ 2 ሰረዝ ወይም 2 ነጥብ ያለው ማለት ነው። እሱ ደግሞ እ ሳውንድ አይነት ነገር ነው ያለው፣ እ ሳውንድ ነው ያለው። ከዛ በመቀጠል ዩ ሳውንድ፣ ከዛም በመቀጠል ዩ አለ ከላይ 2 ሰረዝ ያለው 2 ነጥቦች ያሉት፣ እሱን ደግሞ እ ብለን እናነባ። እህት ወንድሞቼ በጣም ቀላል ነው። አሁን ወደ ማንበቡ አብረን እንግባ። አ አ ቤ ቤ ጄ ጄ ቼ ቼ ዴ ዴ። እዚህ ጋር እንደምትመለከቱት ዲ ሳይሆን አወጣጡ ዴ ነው የሚሆነው። ኤ ኤ ፌ ፌ ጌ ጌ ይሙሻጌ ይሙሻጌ ሄ ሄ እ እ ኢ ኢ ዤ ዤ ካ ካ ለ ለ ሜ ሜ ኔ ኔ ኦ ኦ እ እ ፔ ፔ ሬ ሬ ሴ ሴ ሼ ሼ ቴ ቴ ኡ ኡ እ እ ቬ ቬ የ የ ዜ ዜ። ቪዲዮውን መላልሳችሁ በመስማት ወይም በመደጋገም በደንብ መለማመድ ትችላላችሁ። አሁን ደግሞ ምሳሌዎችን አብረን እናያለን። አ አኔ አኔ እናት ማለት ነው። ቤ
ባባ ቤ ባባ አባት ማለት ነው። ጄ ጀዴ ጄ ጀዴ መንገድ ማለት ነው። ቼ ቺቼክ ቼ ቺቼክ አበባ ማለት ነው። ዴ ደዴ ዴ ደዴ ወንድ አያት ማለት ነው። ኤ ኤልማ ኤ ኤልማ ፖም ማለት ነው። ፌ ፋሬ ፌ ፋሬ አይጥ ማለት ነው። ጌ ጌሜ ጌ ጌሜ መርከብ ማለት ነው። እዚህ ጋር እንደምትመለከቱት የይሙ ሻጊ ምልክት ነው። ብዙ ጊዜ በፊደላቶች መጀመሪያ ላይ አይመጣም። ስለዚህ መሀል ላይና ወደ መጨረሻ ላይ ሊመጣ ስለሚችል ብዙ ጊዜ የምናነበው ለምሳሌ እዚህ ጋር ስናነብ ዳ ብለን ነው የምናነበው፣ እሱ አይነበብም ማለት ነው። ዳ ተራራ ማለት ነው። ሄ ሀል ሄ ሀል ምንጣፍ ማለት ነው። እርማክ እርማክ ጎርፍ ወይም የውሃ ሙላት ማለት ነው። እንግሊዝጄ እንግሊዝጄ እንግሊዘኛ ማለት ነው። ዣፖን ዣፖን ጃፓንኛ። ካፕ ካፕ በር። ሊሞን ሊሞን ሎሚ። ማይሙን ዝንጀሮ። ኔ ያው ኔ ነው። ምን ኦት አረም ማለት ነው። ኦሬንጅ ተማሪ። ፒስ ቆሻሻ። ራፖር ሪፖርተር። ሰል ማክሰኞ። ሸቶ ቤተ መንግስት። ቱርክቼ ቱርከኛ። ኡዙን ረጅም። ኡን ስም። ቫዞ የአበባ ማስቀመጫ። የክን ቅርብ። ዘይትን ወይራ። ክቡራትና ክቡራን ደጋግማችሁ በመስማት በመለማመድ ማዳበር ትችላላችሁ። በጣም ቀላል ነው። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። በቀጣይ ክፍል ደግሞ ሌላ ትምህርት ይዤላችሁ ቀርባለሁ። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ፈጣሪ ሁላችንን ይጠብቀን፣ ይጠብቃችሁ።